እንደምናውቀው አብዛኛው ሰው ኮድ የሚያደርገው ወይም ደግሞ ፕሮግራሚንግ የሚማረው በፒሲ ወይም ኮምፒውተሮችን በመጠቀም ነው እና አብዛኛው ልጆች በስልክ እንደዚህ አይነት ነገር ማድረግ ይፈልጉና የሚቸገሩበት ሁኔታ አለና ግን ዛሬ በማሳያችሁ ምርጥ 3 አፕሊኬሽኖች በመጠቀም ማንኛውንም ፕሮግራሞች በቀላሉ መጻፍ እንዲሁም መማር የምትችሉበት ምርጥ መንገድ አሳያችኋለሁ። ስለዚህ ምንም ጊዜ ሳናጠፋ ቀጥታ ወደ ቪዲዮ እንግባ ማለት ነው። በመጀመሪያ ያስቀመጥኩላችሁ አፕሊኬሽን ትሬቤዲት የሚባል ሲሆን ይሄኛውንም አፕሊኬሽን በመጠቀም የተለያዩ ከትንሽ ተነስቶ እስከ ትልቅ ድረስ የተለያዩ ዌብሳይቶችን ዴቨሎፕ ማድረግ የምንችልበት ሁኔታ አለ ማለት ነው። ወደ አፕሊኬሽኑ ከገባን አፕሊኬሽኑ በመጀመሪያ ሲከፍት እንደዚህ አይነት ኢንተርፌስ አለው። እዚህ ጋር እንግዲህ ሪሰንት ፋይል ብሎ የሚያመጣላችሁ ከዚህ በፊት የከፈታችኋቸውን አንዳንድ ፋይሎች ነው የሚያመጣላችሁ ማለት ነው። እናም ወደ አፕሊኬሽኑ ስንገባ ወይም አንድ ፕሮጀክት ስንከፍት ያው እንደዚህ ይመጣልናል። ያው ከታች እዚህ መጨረሻ ላይ እንደምታዩት HTML ስኒፔት ምትባላለች እና ይሄ እንደ ቦይለር ፕሌት ነው ኖርማል የHTML ኮድ ማለት ነው። ስለዚህ እሱን በመንካት እሱ ከጠፋ ደግሞ እዚህ ጋር ከታች እንደምታዩት HTML ከዛ ቱ ኮለን አድርጎ ስኒፕት ምትላለች እሷን በመንካት እንደዚህ ኮድ ማምጣት እንችላለን ማለት ነው። ስለዚህ እዚህ ጋር ዝም ብዬ አሁን ለምሳሌ አንድ ነገር ጽፌ ባሳያችሁ ያው እዚህ ጋር ለምሳሌ h1 እንበልና ይሄ ሄደር የሚባለው ነገር ማለት ነው። ስለዚህ እዚህ ጋር ዝም ብለን ሄሎ እንበል ከዛም በኋላ ይሄው ላይ ኦፕን ምትለዋን መንካት እዚህ ጋር ከላይ ፋይል ኤክስቴንሽኑ መታዩ ከሆነ አንታይትልድ ቴክስት ይላል። ስለዚህ HTML ፋይል ደግሞ እንደዚህ ሴቭ አይደረግም። ስለዚህ እዚህ ጋር ሴቭ ምትለዋን እንካና ከዛም በኋላ ፋይል ቦታ ከመረጣችሁ በኋላ የሆነ ስም ዝም ብላችሁ ተሰጡና .html የሚል ኤክስቴንሽን ታስገባላችሁ ማለት ነው። ከዛም በኋላ ሴቭ ታደርጋላችሁ። እዚህ ጋር ዶት ማድረጓን እርግጠኛ መሆን አለባችሁ። ከዛ ሴቭ ስታደርጉ ይሄው HTML ኮድ ሲሆን ሳይንታክሱን በትክክል እዚህ ጋር ያመጣልናል። ስለዚህ እዚች ጋር ይሄው ወደ ከዛ እዚች ጋር ያውቺን ምልክት እንነካለን። ስለዚህ ቀጥታ ይሄው ዌብሳይታችንን ያሳየናል ማለት ነው። ስለዚህ እንደዚህ ያደረግን ከትንሽ ጀምሮ እስከ ትልቅ ዌብሳይት ድረስ በዚህ አፕሊኬሽን ብቻ ቢልድ ማድረግ እንችላለን። ይሄን አፕሊኬሽን ስንጠቀም በዲስክቶፕ ሞድ በዲስክቶፕ ሳይት ሞድ ማየት እንችላለን። እንዲሁም በስልክ ሬሺዮ ማየት እንችላለን። እንዲሁም ደግሞ እዚች ጋር 3 ዶቷን በመንካት ዲቫይስ ኢሙሌተር ምትላለች እሷን በመንካት የተለያዩ ስክሪን ሳይዞች ላይ የኛ ዌብሳይት ምን ይመስላል የሚለውን ነገር ጭምር ማየት እንችላለን ማለት ነው። እና ይሄ አፕሊኬሽን እጅግ በጣም ምርጥ የሆነ አፕሊኬሽን ነው። ቅድም እንዳያችሁት ከሆነ ሳጀስሽን አለው። እዚህ ጋር ለምሳሌ ዝም ብዬ አንድ ነገር ብጽፍ ያው እዚህ ጋር እንደምታዩት ብዙ ነገር ያመጣል። ከሚያመጣው አንድ ነገር ጫና አድርጌ ስነካ ዲስክሪፕሽን ሁላ ያስቀምጥልናል ማለት ነው። ስለዚህ ይሄ አፕሊኬሽን እጅግ ምርጥ የሆነ አፕሊኬሽን ነው። ስለዚህ ይሄን አፕሊኬሽን አውርዳችሁ ተጠቀሙት ማለት ነው። በሁለተኛ ላይ ያስቀመጥኩላችሁ አፕሊኬሽን ኮድ ኤዲተር የሚባል ሲሆን ይሄኛውንም አፕሊኬሽን በመጠቀም የተለያዩ ነገሮችን ቢውልድ እንድናደርግ ያስችለናል። ስለዚህ እንግባና ይሄኛውንም አፕሊኬሽን እንመልከት። ወደ አፕሊኬሽኑ ስትገቡ እንደምታዩት እንደዚህ አይነት ኢንተርፌስ አለው። ይሄን አፕሊኬሽን ከሌሎቹ ለየት የሚያደርገው ይሄን አፕሊኬሽን ከላይ 3 ዶቷን ነክተን ሳይንታክስ በምትለዋ ቦታ ላይ በመንካት በጣም እጅግ ብዙ የሆኑ ፕሮግራሚንግ ላንጉዌጆች ኮድ ማድረግ የምንችልበት የተለያየ ሳይንታክስ ይሰጠናል ማለት ነው። ስለዚህ እዚህ ጋር እንደምታዩት እጅግ በጣም ብዙ የሆኑ አሉ። እዚህ ጋር ለምሳሌ አሁን ቴክስት ላይ ሆኖ ነው ያለው። አሁን ለምሳሌ ከዚህ ውስጥ ፓይተን ለምሳሌ ዝም ብለን አድርገን የፓይተን ኮድ ለመጻፍ ብንሞክር የፓይተን ሳይንታክስ ያመጣልናል ማለት ነው። ስለዚህ እዚህ ጋር ዝም ብዬ ፕሪንት ብል ይኸው እዚህ ጋር እንደምታዩት ኮድ ሳጀሽኑ ታያላችሁ እንዳለ የፓይተን ሞድ ነው። አሁን ለምሳሌ በኤችቲኤምኤል ኮድ ማድረግ ብፈልግ ሳይንታክስ ነካና ወደ ኤችቲኤምኤል ቀይራለሁ። አሊያ ደግሞ ላይ ከፍ በዋና ቦታ ላይ እንግዲህ ዶክ ታይፕ በሚልበት ቦታ ላይ ኤችቲኤምኤል ስንል እሱ ቀጥታ በራሱ ሊጨምርልን ይችላል። አሊያ ግን ከዚህ ውስጥ እንግዲህ ብዙ አሉ ግን እናንተ መርጣችሁ ማድረግ ትችላላችሁ ማለት ነው። ስለዚህ አሁን እዚህ ጋር ይሄው እንደምታዩት ኤችቲኤምኤል አድርጌዋለሁ። እዚህ ጋር እንግዲህ ለምሳሌ ሄደር ቅድም የጻፍነውን ይሄው h1 h2 እስከ h6 ሄደር ታጉን ሙሉ አምጥቶልናል ማለት ነው። ስለዚህ ይሄም በጣም ምርጥ አፕሊኬሽን ነው። ይሄው ሄደሩ ሲዘጋ እሱ የመጨረሻውን ኢንድ ታጉን ቀጥታ ይጽፍልኛል ማለት ነው። ስለዚህ እዚህ ጋር ዝም ብዬ ሄሎ ብዬ ብጽፍ
እንግዲህ እዚህ ጋር እንግዲህ ትሪገር ማድረግ እንችላለን። ይኸው እንደምታዩት ዌብሳይታችንን በትክክል ይኸው ጽሁፉን እዚህ ጋር ያሳየናል ማለት ነው። ስለዚህ ይሄኛውንም አፕሊኬሽን በመጠቀም ኤዲት ኮድ ማድረግ ትችላላችሁ ማለት ነው። እዚህ ጋር ኮድ ሳምፕልስ የሚለው አለ። እዚህ ጋር እንደምታዩት የተፈለጋችሁትን ላንጉዌጅ ከነዚህ ውስጥ መምረጥ ትችላላችሁ። በዛን ጊዜ እሱ የኮዱን ሳምፕል ይሰጠናል ማለት ነው። ስለዚህ እዚህ ጋር ለምሳሌ አሁንም ቅድመን ፓይተን እያየን ስለነበር ፓይተን ብለን ብነካ ሄሎ ወርልድ የሚል አለ። እሱን ስነካ ይኸው እዚህ ጋር እንደምታዩት ይኸው ሄሎ ወርልድ ሳምፕል ኮድ ይሰጠናል ማለት ነው። እዚህ ጋር እናንተ የፈለጋችሁትን ፕሮግራሚንግ ላንጉዌጅ መርጣችሁ የፈለጋችሁትን ነገር ማየት እዚች ጋር ትችላላችሁ ማለት ነው። እና ይሄ አፕሊኬሽን እጅግ በጣም ምርጥ የሆነ አፕሊኬሽን ነው። ይሄኛውንም አፕሊኬሽን አውርዳችሁ ኮድ ማድረግ ትችላላችሁ ማለት ነው። ወደ ሶስተኛው አፕሊኬሽን ከመሄዳችን በፊት ይሄ ቪዲዮ ከተመቻችሁ ሰብስክራይብ እና ላይክ ማድረግ ቀኔን ነው የሚያሳምርልኝ። በሶስተኛ ላይ ያስቀመጥኩላችሁ እጅግ ምርጥ የሆነው አፕሊኬሽን ደግሞ Pydroid 3 የሚባል አፕሊኬሽን ሲሆን ይሄን አፕሊኬሽን የምንጠቀመው ደግሞ ይሄ የፓይተን ኢንተርፕሬተር ነው። ስለዚህ ፓይተን ኮድ ነው በዚህ አፕሊኬሽን ራን የምናደርገው ማለት ነው። ወደ አፕሊኬሽኑ ገብተን የምናይ ከሆነ ያው አፕሊኬሽኑ እንደዚህ አይነት ኢንተርፌስ አለው። ስለዚህ ማንኛውንም የፓይተን ኮዶች በዚህ አፕሊኬሽን መጻፍ እንችላለን ማለት ነው። ስለዚህ አሁን ለምሳሌ በያኞቹ ላይ ያየን እንደነበረው እዚህ ጋርም ይሄው ፕሪንት ብለን ሄሎ ወርልድ ዝም ብለን እዚህ ጋር ብለን እንጻፍ እና ያው እዚህ ጋር እንደምታዩት ይሄን ራን ካረግ ነው ሄሎ ወርልድ የሚለው ያው ይመጣልናል ማለት ነው። እዚህኛውም አፕሊኬሽን ላይ የተለያዩ የኮድ ሳምፕሎች አሉ። ሳምፕልስ የሚትለዋን ቺን በመንካት የተለያዩ ሞጁሎች ላይ ያሉትን የኮድ ሳምፕሎች ማየት እንችላለን ማለት ነው። ስለዚህ እዚህ ጋር ለምሳሌ ተርትል ምትላለች ኦፕን እሷን ብለን ይህን ራን ብናደርገው የተርትል እንግዲህ ሳምፕሉን ያሳየናል ማለት ነው። በተርትል የተሰራ ፕሮግራም ማለት ነው። ስለዚህ አሁን ተርትሏ እየሳለች ያለችው ይሄ የዚህን የፓይድሮይድ 3 ሎጎውን ነው ማለት ነው። ስለዚህ ይሄው እዚህ ጋር እንደምታዩት ፕሮግራም ነው እየሳለች ነው። ስለዚህ እንደዚህ አይነት ከዚህም የሚሻሉ ብዙ ፕሮግራሞችን ይሄን አፕሊኬሽን በመጠቀም ብቻ ራን እናንተ ማድረግ የምትችሉበት ሁኔታ ወይም ደግሞ ዴቨሎፕ ማድረግ የምትችሉበት ሁኔታ አለ ማለት ነው። ስለዚህ ይሄ አፕሊኬሽን እጅግ በጣም ምርጥ የሆነ አፕሊኬሽን ነው። ይሄኛውንም አፕሊኬሽን እንደተመቻችሁ መጠቀም ትችላላችሁ። ብዙ ፕሮግራሞችን በዚህ አፕሊኬሽን መስራት ትችላላችሁ ማለት ነው። እናም በዛሬ ቪዲዮ ያስኩላችሁ 3 በስልካችሁ ኮድ ማድረግ የምትችሏቸው አፕሊኬሽኖች ይሄን ይመስሉ ነበረ። እናም እነዚህም 3 አፕሊኬሽኖች ከተመቻችሁ ቪዲዮ ከተመቻችሁ ሰብስክራይብ በማድረግ ቤተሰብ መሆን እንዳትረሱ። በቀጣይ ጊዜም እንደዚህ አይነት ምርጥ መረጃ እንዳይመልጣችሁ ደግሞ የቤል አይከናን ኦን ማድረግ እንዳትረሱ። በቀጣይ ጊዜ ደግሞ በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ሰምቱ።